ኢትዮጵያ ዛሬ ያለችበት እንድትደርስ ለነፃነቷና ለሉዓላዊነቷ ጀግኖች አርበኞች የከፈሉት ዋጋ ቀላል የሚባል አይደለም ትውልዱ በራሱ ቋንቋ ባህልና አኗኗር ዜ እያደገ ሀገሩን እየተረከበ ያለው የአርበኞቹ መሥዋዕትነት መሠረት ሆኖት ነው ታዲያ በየዘመኑ የሚመጡ ታዳጊዎች ነኚህን ባለውለታ እንዲያስታውሱ በጥቅልም በተናጠልም የተለያዩ መታሰቢያዎች ተሰርተዋል የተሰሩት መታሰቢያዎች እውነትም ትውልዱ ታሪኩን እያወቀ እንዲሄድ ጉልህ ሚና እንዳላቸው የአርበኞች አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት አንዱ ማሳያ ነው ከ1928 እስከ 1933 ጣሊያን ኢትዮጵያን ወራ በተደረገው ውጊያ ውስጥ እዚህ በተደረገው ውጊያ ውስጥ የሞቱ ወይም የተሰዉ ሰዎችን ለማሰብ ለመታሰቢያነት አርበኞች ትምህርት ቤት ተብሏል ከዚህ ትምህርት ቤት በተጨማሪም የሊሴ ገብረ ማርያም ትምህርት ቤትና የራስ ደስታ ዳምጦ ሆስፒታል ሌሎች ማሳያዎች ናቸው እነዚህ በአርበኞች ስም የተሰየሙ ተቋማት በውስጣቸው አገልግሎቱን እያገኘ የሚያልፍ ሁሉ የአርበኞቹንም ታሪክ እንዲያውቅ እድል የሚፈጥር ነው ያኔ በተጋደሉትና በፈጸሙት ትልቅ ገድል ስያሜዎች ተሰይመውላቸዋል አሁን ይሄ የምንገኝበት ሊሴ ገብረ ማርያም የሚባለው ትምህርት ቤት የገብረ ማርያም ታሪክ የገብረ ማርያም ጋሪ ታሪክ እንዲዘከር ትውልዱ እንዲያውቀው ለማድረግ ነው ቅድም ያየ ነው ራስ ደስታ ሆስፒታል የራስ ደስታ ዳምጠው ታሪክ ለትውልድ እንዲተላለፍ አገልግሎቱን የሚያገኙ ታሪኩን እያወቁ ሌሎች የራሳቸውን ታሪክ መስራት እንዲችሉ እንዲያልሙ ነው በተመሳሳይ ሁኔታ አጠቃላይ አርበኞች ተብሎ የሚጠራው ትምህርት ቤትም ለትውልዱ ስለ አርበኞች ገድል ስለ አርበኞች ታሪክ ስለ ጉብዝናቸው ስለ ጀግንነታቸው ለማስተማር ነው ይህንን በአመት አንድ ቀን ብቻ ጠብቀን የምናከብረው በአል እንዳልሆነ በየትምህርት ቤቱ ማስተማር ለትውልድ ይንን ታሪክ መንገድ አስፈላጊነትን የሚያሳየን ነው አርበኞቹ በወቅቱ ያን መሰለ ድል ያስመዘገቡትና እኛ ዛሬ ቀና ብለን እንድንሄድ ያደረጉት የውስጥ ችግሮቻቸውን በመክታት የጋራ ጠላቶቻቸው ላይ በአንድነት ተነስተው መሆኑን በመግለጽ አሁንም ሁሉም ኢትዮጵያዊ ያሉ ልዩነቶችን አክብሮ በአባይ ጉዳይ ግን ሁሉም አንድ መሆን ይገባዋለን ብለዋል እኛ ዛሬ ሀገሪቷን እየመራን ያለነው በተለያየ ደረጃ እየተሳተፍን ያለነው የፖለቲካ ፓርቲዎችን ማህበረሰባችንን የተለያየ ማህበረሰብ አካባቢ ላይ ህብረተሰብን እንወክላለን የምንል አካላት አጠቃላይ ማህበረሰባችንም ከምን ጊዜውም በላይ በአባይ ምክንያት በጋራ መቆም ያለብን ወቅት ነው ልክ ነው ወቅቱ የምርጫ ወቅት ነው የተለያየ የፖለቲካ ፖሊሲ የሚቀርብበት ነው ይሄ ግን በምንም አይነት እንደ ኢትዮጵያ አንድ ላይ ከመቆም ሊያከፋፍለን የሚገባ ጉዳይ አይደለም ጀግኖች አርበኞች ራሳቸውን መስዋዕት በማድረግ በመሆኑ ሀገር እንድትቀጥል ያደረጉት አሁን ያለው ትውልድም ጠንክሮ በመማር ኢትዮጵያን ከፍ ለማድረግ መስራት ይገባልም ተብሏል ጀግኖች አባቶቻችን ለእኛ ብለው ተዋግተው ወይም ህይወታቸውን ሰውተው የሰጡን ድል ስለሆነ እኛ ደግሞ ተተኪ ስለሆነ ያንን እነሱ የሰጡንን ህይወታቸውን ሰውተ የሰጡንን ድል ወይም ለዋላዊነት እኛም ህይወታችንን ሰውተን ያሰጡንን ለዋላዊነት ወይም ድል ማቆየት አለብን ጠንክረን ተምረን ሀገራችንንም ከፍ አድርገን ወይም ትልቅ ደረጃ ላይ ማድረስ አለብን ማለት ነው ገና በ20 ዓመታቸው በአድዋድል ጦርነት ከዛም ደግሞ በዳግም የጣሊያን ወረራ ወቅት በምስራቅ በሰሜንና በደቡብ ግንባር በጀግንነት ጦር እየመሩ ተዋክተው ከተማረኩ በኋላ በየካቲት 13 ቀን 1929 በ63 ዓመታቸው በግሪያዚያኒ ትእዛዝ በጥይት ተደብድበው የተሰዉት ደጅ አዝማች ገብረ ማርያም ጋሬን ለማሰብ የሊሴ ገብረ ማርያም ትምህርት ቤት በ1935 ዓ ም ሲመሰረት በእሳቸው ስም እንዲጠራ ሆኗል ይህም የኢትዮጵያንና የፈረንሳይን ግንኙነት ከማጠናከር ረገድ ትልቅ አስተዋጽኦ እንዳለው በኢትዮጵያ የፈረንሳይ አምባሳደር ገልጸዋል ዲስሊሴ ሊሴ ለኢትዮጵያና ፈረንሳይ የሁለትዮሽ ግንኙነት ትልቅ ሚና አለው አሁን ላይ በትምህርት ቤቱ ከሚማሩ ተማሪዎች ውስጥ 7 በመቶ የሚሆኑት ኢትዮጵያውያን ናቸው ሊሴ የተሰየመው በነጻነት ጀግናው ገብረ ማርያም ነው ስያሜውም ትምህርት ቤቱ እንደ ኤውሮፓውያን አጣጠር በ947 ሲመሰረት በኢትዮጵያውያን ባለስልጣናት ምርጫ እየተደረገ ነው ትምህርት ቤቱ ብዙ ምሁራንን በማፍራት ትልቅ ሚና የተጫወተ መሆኑን የገለጹት ወይዘሮ አዳነች ቻ ቤቤ እየሰራ ላለው ስራ ምስጋና አቅርበዋል ሊሴ ገብረ ደግሞ ከፈረንሳይ ጋራም የሁለቱ ሀገራት ግንኙነትንም ጭምር እጅግ በጣም የላቀ ደረጃ ላይ በማድረግ ትልቅ ሚና የተጫወጠ ብዙ ምሁራኖችን ያፈራለን ትምህርት ቤት ስለሆነ በጥሩ ተይዘዋል ተጨማሪ ስራዎች የሚያስፈልጋቸውን አይተናል በዚህ በኩል እያደረጉ ላሉት አስተዋጽኦ እነሱንም አመስገን ተገቢ ነው